ኮድ የልምታዊ በረንታን አንቺ የልምታዊ በረንታይ ካለሽበት ቦታን ኮድ የነሻሉ በረንታን አንቺ የልምታለሽ በረንታን አለብኝ ሁለታን። ስሜ ያው ዘረፋት ኡመልሳን እባላለሁኝ። ያጃጀ ቋሚ ጨርቅ የሰብል ልማት ባለሙያ ነኝ። ያው በለቱ ዛሬ ያው በቆሎ ዩሪያ በጎን ለመጨመር ያለንን ባርሶ አደር አቶ አዛዳሙ ላይ ተሞክሮውን እያየን ያለ ግን አሁን ይሄንን ስንጨምር በሱ ላይ ያየን እንጂ በቀበሌያችን ላይ በርካታ ችግሮች አሉ። ዩሪያ በጎን በምንጨምርበት ሰዓት ሰው በጎን በእርግጥ ይጨምራል፣ ነገር ግን ብዙ ያልተገበራቸው ተግባራት አሉ። ዩሪያ በጎን ሲጨምር አፈር አያለብሰውም። ዝም ብሎ ዩሪያ በጎኑ ላይ ይጨምርና አፈሩን ሳያለብሰው ዝም ብሎ ይሄዳል። ያ ደግሞ ያው በትነት ምክንያት ለሰብሉ የሚፈለገውን ምርት ሳይሰጥ ይሄዳል። ሁለተኛ ደግሞ አስጠግቶ ዝም ብሎ በቆሎ ከአምስት ሴንቲሜትር ራቅ ሳያደርግ እዚያው ላይ የሚጨምር አለ። ይሄ ደግሞ በሚያስጠጋበት ሰዓት ያው ሰብሉን ስለሚጎዳው ስሩ ላይ መጠጋት የለበትም። ያው የምንፈልገውን ምርት አይሰጠንም ማለት ነው። ከዚያ ውጭ ደግሞ ያው እዚህ አሁን በቆሎ ላይ መጠቀም ያለብን 2 ኩንታል ዩሪያ ነው ለሄክታር ወይም ለአንድ ጥማድ 1 ከረጭት ወይም 50 ኪሎ ግራም ነው። ይህንንም ያለመጠቀም ችግር አለ። ስለዚህ በቆሎ ላይ በጣም ዩሪያ ስለሚፈልግ ይህንን ያህል ምርት ካልተጠቀምን የምንፈልገውን ያህል ምርት እያገኘን አይደለም። አሁን ለምሳሌ አቶ አዘዝ አዳሙ ላይ በተደጋጋሚ የተለያዩ በቆሎዎችን ትክክለኛ በምክር ሀሳቡ በባለሙያ ምክር እየተቀበለ እየዘራ ነው ያለ። በአመት አመቱም ያለው ምክር ሀሳብ ተጠቅሞ ከበቆሎ ያለውን ርቀት የእንትኑም ጥልቀት የማዳበሪያውም ጥልቀት ከ7 እስከ 10 ሴንቲሜትር ጥልቀት እየጨመረ ነው ያለ። ይህን በመጠቀሙ የተለየ ምርት እያገኘ ነው ያለ። ለሌሎች አርሶ አደሮችም ያው ተሞክሮ ድረስ ይችላል። በተጨማሪም ያው ሌላኛው ዩሪያ በጎን በምንጨምርበት ሰዓት ያለ ችግር ምንድን ነው? ከ35 እስከ 40 ቀን ያለውን ያለመጠበቅ ችግር አለ። ይሄ ደግሞ ከ35 እስከ 40 ቀን ቀኑን ካልጠበቅ ያው በቆሎዎች ይህን ያህል ፍሬ ይዛለሁ ብሎ የሚወስንበት ጊዜ ስለሆነ በዚያን ሰዓት ካልተጨመረ ያው በጣም የምንፈልገውን የበቆሎ ምርት ስለማይሰጠን ይሄ ያው ከ35 እስከ 40 ቀን ወሳኝ ቀን ስለሆነ በዚያን ቀን ያው መጨመር እንዳለብን። አዛዳሙ ያው በባለፈው ዩሪያ በጎን ለመጨመር በቆሎ ላይ ተሞክሮህን ለማሳየት ቀጥረህ ነበርና ያው እኔም መጥቻለሁና ለማሳየት ፈቃደኛ ነህ? ትክክል ነሽ። ያው ባለፈው ሩያ ማዳበሪያ ለበቆሎ በጎን ይጨመር ብለሽ ቀጠሮ ቀጥረሽ ነበረ። ያው እኔም ዛሬ ጠዋት ልጁን በማስከተል ያው ሩያ ማዳበሪያውን ጭኜ ስመጣ እንደውም ስጠብቅሽ ነበረ። እንኳን ደህና መጣሽ። አሁንም ተሞክሮውን ለማሳየት ዝግጁ ነኝ። እሺ አቶ አዘዝ አዳሙ፣ በቆሎ ላይ ዩሪያ በጎን ለመጨመር ምን ምን ቅድመ ዝግጅት ማድረግ አለብን? በቆሎ ሩያ በጎን ለመጨመር ያለው ቅድሚያ ዝግጅት በመጀመሪያ ያው ከ18 እስከ 20 ቀን ባሉት ቁጥቋጦ ያስፈልገዋል። በሁለተኛ ደግሞ ከ35 እስከ 40 ባለው አረምና ጥዳት ካስፈለገ በኋላ ከዚያ በመቀጠል ማቴሪያሎች አንደኛ ያው የእጅ መቆፈሪያ ይዘጋጃል። ሁለተኛ ሳህን ለሩያ ማዳበሪያ መያዣ፣ ሶስተኛ ያው ይችን ኮርኪ መያዝ አስፈላጊ ነው። ያ የሰው እንትንም አጋዥ ያስፈልጋል። እነዚህን ነገሮች ያስፈልጋል ቅድሚያ ዝግጅት ለማድረግ ማለት ነው። አቶ አዘዝ፣ በቆሎ ላይ ዩሪያ በጎን ለመጨመር ቅድመ ዝግጅቶችን ነግረኸኛል። እስቲ አሁን ደግሞ በቆሎ ላይ ዩሪያ በጎን ለመጨመር ያዘጋጃቸውን እስቲ እቃዎች ያሳየኝ። እሺ፣ ችግር የለውም። ያው እቃዎችን አንድ ባንድ ለማስቆጠር ፈቃደኛ ነኝ። አሁንም የመጡትን እቃ ላስቆጥርሽ ነይ ያቸው በተግባር። ጎን ሩያ ለመጨመር ምን ምን እቃዎች አቅርበሃል ላልሽው፣ በእርግጥ ያው ለአንድ ሄክታር 2 ኩንታል ሩያ ነው የሚፈለግ። ለእኔ ግን አንድ ጥማድ ስለሆነች መሬትት ያው አንድ ቀረጭት የሩያ አቅርቤ ያለው ይሄ ነው የምታየው። እዚሁ ነው የፈተሁት። ለሩያ በጎን ለመጨመር እቃዎች አስፈላጊ ናቸው። እኒህ ሳህኖች አሉ። በሳህኑ የምንቆነጥርባት እቺ ኮርኪ አለች። በሌላ በኩል የመቆፈሪያ ለማልበሻ ይያለው። በሶስተኛ ደረጃ ልጅ መቼም የዋለ ልጁ አስፈላጊ ነው አጋዥ። የሰው ማቴሪያልም ስለሚያስፈልግ ያው እሱን እየቀርብ ያለው ያሉት እቃዎች ያቀረብኳቸው እነዚህ ናቸው። በቆሎ ላይ ዩሪያ በጎን ለመጨመር የሚያስፈልጉትን ቁሳቁሶች አሳይተኛል። በጣም ጥሩ ነው። በምክረ ሀሳቡ መሰረት ለመጠቀም ያው 1 ከረጢት ወይም 50 ኪሎ ግራም ዩሪያ፣
አዘጋይታል ጥሩ ነው። አሁን ቀጣይ በተግባር ዩሪያ በጎን እንዴት እንደሚጨመር ታሳየኛለ? ችግር አለው ይሄማ ስራችን አይደል እንዴ? ማሳየት ይችላልው በተግባር አሁን ተከታተኝና ላሳይሽ። በጎን ሩያ ለመጨመር መጀመሪያ በቆሎ ከተዘራ ከ18 እስከ 20 ቀን ባለው አንደኛ ኩትኳቶ ይኮተኮታል እና በሁለተኛው ከ35 እስከ 40 ባለው ሩያ ይጨመራል እና የኔ በቆሎ ከዘራው ዛሬ 36 እያቀኑ ነው። ያው ለመጨመር ተዘጋጅቼ መጥቻለሁ። ዝሮ ዝሮ አሁን ሁለተኛ አረሙን አጥድቼው ነው ያለው። በቆሎ ላይ ሩያ በጎን ለመጨመር ያለውን በተግባር ላሳይሽ። ያሳየሁትን ላንችን በተግባር ላሳይሽ። እየቆፈረው የሄደውን ለምሳሌ ከዚህ ከበቆሎ እስከዚህ ርቀቷ 5 ሴንቲሜትር ናት፣ ጥልቀቷ 7 ሴንቲሜትር ናት። ከዚህ እዚህ 7 ሴንቲሜትር ናት፣ ያውም በደና ጣት አንድ ጣት ማለት ነው። ከዚህ እዚህ ደግሞ ያው በዚች ግም ተዚች ሁለት አጥቅ ማለት ነው። ከዚህ እዚህ ያው በደና ጣት አንድ ጣት ነው፣ ወይም 7 ሴንቲሜትር ርቀቱ ነው። ተጎኗ 5 ሴንቲሜትር ናት። በዚህ ላይ ሩያ ይጨመራል። ተጨማሪም አሁን ከበቆሎ ሩያው የሚቀመጥበት ድረስ ስሩ ላይ መጠጋ ስለሌለበት ሩያው 5 ሴንቲሜትር ርቆ ነው ሩያው የሚደረግ። ጥልቀቱ 7 ሴንቲሜትር ነው፣ ወይም በደና ጣት አንድ ጣት ማለት ነው። ከዚች እዚች ያው 5 ሴንቲሜትር ወይም ደግሞ ይችን ሁለት አጥቅ ማለት ነው። በዚህ ላይ ሩያው እንጨምራለን። ፋሮውን እንዴት እንደ ርቀቱን አሳይቼሻለሁ። አሁን የሚቀረን ሩያ አጨማመር ነው። ሩያ የሚጨመረው 7.2 ግራም ነው፣ ወይም አንድ ሙሉና ድርበብ ኮርኪ ሩያ ነው የሚጨመረው። በሁለቱ የበቆሎ መካከል አንድ እንደዚህ ሙሉ፣ ሁለተኛ እንደዚህ ድርበብ መሀላቸው ላይ ተወደ ላይ ይጨመራል ማለት ነው። እና ላሳይሽ አደራረጉን እንደዚህ ነው። አንድ ሙሉ እንደዚህ ይደረጋል፣ ሁለተኛ ድርበብ ደግሞ እንደዚህ እናደርግና ከዚህ በኋላ አፈር ማልበስ ነው። እንደጨመርን አሁን ወይም በዚህ መኮትኮቻ እንደዚህ አድርገን ማልበስ ወይም በእግርም ቢሆን ይቻላል። ግልጽ ነሽ አይደል? አዎ፣ በጣም ጥሩ ነው። አታዙስ በጣም ጥሩ ነው። ስለ በቆሎ ዩሪያ በጎና አጨማመር በጥሩ ሁኔታ አሳይተኛል። ቅድም እንዳሳየሁሽ አሁን ይህንን በዚህ ደረጃ ሙላውን ይችን የአንዷን ጥማጅ የዘራዋትን አጠቃላይ በዚህ አይነት ነው ማዳርሳት። ጀንም እያለው ለሌላም አሁን የሚደክመን ከሆነ በኋላ መጨመር ይቻላል። እንዲያርጌ ነው ይህንን ይችን የአንድ ጥማጅ በቆሎ በዚህ አይነትን መጨርሳት። አታዙስ በቆሎ ላይ አሁን በተባለው ቀን መሰረት ከ35 እስከ 40 ቀን ዩሪያ ባንጨምርበት ወይም የተጨመረውን ዩሪያም አፈር ባናለብሰውና በቆሎዎች ላይ ሳስጠግተን ዩሪያውን ብንጨምረው ምን ጉዳት ያመጣል? ከ35 እስከ 40 ቀን ባለው ሩያ ካልጨመርንበት በቆሎው ምርት የማምረት ይቀንሳል፣ የምንፈልገውን ምርትም አይሰጠንም። ለምሳሌ ከ35 እስከ 40 ቀን ከተሰጠ ጥሩ የሚፈልገውን ሰጠነው ምግብ ማለት ነው፣ ጥሩ ምርት እናገኛለን። በተጨማሪም አሎ ከ35 እስከ 40 ቀን ባለው የቆረቆ እንደው ርዝመት ለትንሽና ትልቅ ለመሆን የሚወስንበት ሰዓትና ጊዜ ስለሆነ በዚህ ቀን የግድ አጣበን ከ35 እስከ 40 ባለው ቀን ይህንን ሩያ መጨመር አስፈላጊ ስለሆነ ነው። በተጨማሪ የፍሬዎችንም ብዛት የሚጨምርበት ሰዓትና ጊዜ ነው ይሄ ከ35 እስከ 40 ባለው ቀን ማለት። በቆሎው ሩያ ተደርጎ አፈር ባይለብስ ምን ችግር ያመጣል ያልሽው በጣም ችግር አለው ብዬ ነው እንደኔ የምረዳው። ለምን ለምሳሌ አሁን አንድ ድርብ ሩያ ወይም ደግሞ አንድ ሳህን ሩያ ፀሐይ ላይ ያስተኑ ብንል ማታ ብናየው ተኖ ወይም ደግሞ ቀልጦ ነው የምናገኘው እና ወይም በዝናብ ይታጠባል ታለበሰ በጎርፍ በሚሆንበት ሰዓት በቃ ለበቆሎው ጥቅም አልሰጠም ማለት ይቻላል። እና ዞሮ ዞሮ ይህንንም አሁን እንደዚች በሳይንሱ መሰረት በአስተማራችሁን መሰረት ካልተጠቀምን ብዙ ችግር ያመጣል ብዬ ነው እንደኔ የተረዳሁት። አሁን ተለበሰ በቃ እዚያው ጥቅም ያሳያል፣ በፀሐይ አይተንም በዝናብ አይታጠብም ማለት ነው። ሌላኛው ጥያቄ ሩያው ወደ በቆሎዎች ቢጠጋ ምን ችግር ያመጣል የሚል ጥያቄ ጠይቀሽኛል። አሁን ለዚህ መልስ ምንድን ነው? አንደኛ
ሩያው ስሩ ላይ ካረፈ ወይም ደግሞ በቆሎው ስር ላይ ታገኘው የመድረቅ ባህሪ ያመጣል። በዚህ በሳይንሱ መሰረት ፈቅ ካለ ቀስ በቀስ እየረዘረዘ ለበቆሎው ጥቅም ስለሚሰጥ በዚያ ደረጃ ነው እንጂ እዚያው ጫፉ ላይ ብናደርገው የመድረቅ ባህሪ ያመጣል። እስታሁን ያለውን የውቀትን እና የጠየቅሽኝን መልስ ያው የመለስኩ ይመስለኛልና ያለኝን ልምድ አካፈየሻለሁ። እንግዲህ ያው ስራ ስለሆነ በተግባር ደግሞ ልጁንም እየቆፈረ ያሳደርግ ደግሞ ተከታታይና ብታይን ይሻላል። ሙሳ ቆፍር እስቲ። እንዳንተ ሁሉም አርሶ አደር እንደዚህ በመከራ ሐሳቡ መሰረት አንደኛ እናንተ ያው በሚያስፈልገው የበቆሎዎች በሚያስፈልገው መሰረት እየለካችሁ በኮርክ እየለካችሁ ያው በትክክለኛ በምክር ሐሳቡ መሰረት እየተጠቀማችሁ ስለሆነ በጣም ጥሩ ነው። ሁሉም አርሶ አደር ያንተን ልምድ ሁሉም ቢይዝ በጣም ጥሩ ነው። ይሄን ኮለ ራሳችን ነበር አልገነዘብ ይያልነ ነው እንጂ ጠቀሜተው በምክር ብንቀበል በጤናን በሉት በግብርና እንኳ ማንኛውም ምክር የተቀበለው የሚሰራ እንኳ ተጠቃሚ እየሆነ እያየነው ነው። አያው ሁሉም አርሶ አደር መጨመር በርግጥ ይጨምራል፣ ግን ትክክለኛ ያው እንዳንተ በምክር ሐሳቡ መሰረት የሚጨምር የለም። አንደኛ አፈር ያለብሱትም ከበቆሎም እያስጠጉ ነው። አንተ ግን ያው በትክክለኛው በሳይንስ መሰረት እኛ በምክር ሐሳቡ መሰረት ስለተጠቀምከው ያው በጣም ጥሩ ነው። አታዝ አይ ለራሴ አይደል እንዴ ለሰው ብዬ አይደል እንትን የምሰራው? አይ ለወደፊቱ ግን ያው አንተ ብቻ ሳይሆን ያንተ ልምድ አሁን ለሌሎችም አርሶ አደር ማካፈል አለብህ። አሁን አንተ ብቻ አምርተ የበቆሎ ምርት ጥሩ ውጤት ለማምጣት በቀበሌያችን ሆነ እንዲሁም በአገራችን የተሻለ ምርት ለማምረት ያንተ ውጤት ብቻ ሳይሆን ለሌሎችም አርሶ አደር ልምድን ብታካፍል ያው የበቆሎ ምርት ያው መጨመር እንችላለን ማለት ነው። አቶ አዚዝ ያው በእለቱ ተገኝቼ ተሞክሮህን በደንብ ስላሳየኸኝና ያው የተለየ ጥሩ ነገር ስላሳየኸኝ ያው ስላሳየኸኝ ተሞክሮህን በጣም እናመሰግናለን። ያው በርታ፣ ለወደፊቱም ያው ለሌሎችም አርሶ አደሮች ይህንን ያንተን ተሞክሮ ለሌሎችም አርሶ አደሮች ለማስተላለፍ አንተም በደንብ ጠንክር፣ አይዞ። ጥሩ ነው። እኔም አመሰግናለሁ እንደዚህ በማበረታታትሽ አመሰግናለሁ። እንደዚህ እየመጣሽ ጎብኝ። እሺ፣ በል ደህና ሁን። እሺ፣ እሺ። አንቺ የልምታዊ በረንታይ ካለሽበት ቦታን ሆድዬ ነሻሉን በረንታን አንቺ የልምታለሽ በረንታን አለብኝ ውለታን ዩሪያ በጎን ለመጨመር መተግበር ያለባቸው የትግበራ ነጥቦች አሉ። አንደኛ ያው በቆሎ ላይ ዩሪያ በጎን ስንጨምር በመጀመሪያ ከ35 እስከ 40 ቀን ነው የሚጨመር። በዚህ ቀን ውስጥ ያው ሁለተኛ አረም እንደታረመ ይከናወናል። ሁለተኛ ያው በምክር ሐሳቡ መሰረት በቆሎ በምክር ስንጠቀም ዩሪያ በጎን ስንጠቀም ያው 200 ኪሎ ግራም ወይም 2 ኩንታል ነው ለሄክታር ምንጠቀም። ለአንድ ጥማድ ያው 50 ኪሎ ግራም ወይም አንድ ከረጢት ዩሪያ ያስፈልገናል። ሶስተኛ የተግበራ ነጥብ ያው ከበቆሎ 5 ሴንቲሜትር ራቅ ብለን ነው መጨመር ያለብን። የበቆሎ የዩሪያው ጥልቀት ከ7 እስከ 10 ሴንቲሜትር ጥልቀት መኖር አለበት። ለነዛ ለሁለቶች በቆሎ ከሁለቶች ወደ ጎን ወደ ላይ በኩል 7.2 ግራም ወይም አንድ ኮርኪ ከድርብ ያስፈልጋቸዋል። አጠቃላይ በሄክታር ውስጥ ያለን የበቆሎ ቁጥር 62500 በቆሎ እናገኛለን። ስለዚህ ለእያንዳንዳቸው ለሁለቶች በቆሎ 7.2 ግራም ወይም አንድ ኮርኪ ከድርበብ ያስፈልጋል። በአንድ ጥማድ ማሳ ውስጥ ያው 15625 የበቆሎ ቁጥር እናገኛለን። የመጨረሻው የትግበራ ነጥብ ቆሎ ዩሪያ በምንጨምርበት ሰዓት ያው ዩሪያው በአፈር መልበስ አለበት፣ ወይም በመኮትኮቻው ያው አፈር መልበስ አለበት። ያው ሳይለብስ በምንተውበት ሰዓት ያው በእትነት ምክንያት ለሰብሉ የሚያስፈልገውን ጥቅም ላይሰጥ ስለሚችል ስለ
ስለዚህ ያው ባፈር ማልበስ እንዳለብን በመጨረሻም ያው ዩሪያ በጎን በቆሎ ላይ ለመጨመር መረጃና ያው ዕውቀት ለማግኘት ከፈለጋችሁ በአካባቢያችሁ ያው በቀበሌያችን ያሉ የግብርና ባለሙያዎች አሉ። እየመጣችሁ ያው ዕውቀት መካፈል ትችላላችሁ። ስላዳመጣችሁ ገማ አመሰግናለሁ። ታዊ በረንታን አንቺ የለምታዊ በረንታይ ካለሽበት ወታን ወድዬ ነሻሉ በረንታን አንቺ የለምታልሽ በረንታን አለብኝ ወለታን ስለሽ አበይና ገባት ናይስለሽ ሉታለው ረደው ናይስለሽ መቼም ይወደዳም ናይስለሽ መንገዳይ ከብደውን ናይስለሽ ለንከራተ ትንጀን ናይስለሽ በቆላ በደጋም ናይስለሽ አይደንም በፍቅር ናይስለሽ ለቁነተው ናይስለሽ አይደንም በፍቅር ናይስለሽ አሳየ ሰማ ላይ ለሀገሩ ሲሞትና እናስ ሲያላፋት ጥላት እንደነስተው